ክፍል አምስት ሙታን ተንሲኦ ሲኦለ ከይዶ ከሙታን ተነስቶ ከሙታን ተለይቶ ተነስቶ በግብሩ ሲኦል ብሎታል ዲያብሎስን ድል ነስቶ በሞቱ ለሞት ደምሰሶ በሞቱ ሞትን አጠፋው ከሙታን ተለይቶ የተነሳ እሁድ ዲያብሎስን ድል የነሳ አርብ ማታ ስለምን እንዲህ አለ ቢሉ በመገለጫው ተናገረው። ወአልቦ ዘይክል ብሂለ እግዚእነ ኢየሱስ ዘእንበለ ዘመንፈስ ቅዱስ ላዕሌሁ እንዲል አንድም ሲኦለ ከይዶ ሙታን ተንሲኦ ሲል ነው። ዲያብሎስን ድል ነስቶ ከሙታን ተለይቶ ተነስቶ በሞቱ ሞትን አጠፋው። እምድኅረ ተንሥአ በሳልስ ዕለት አይኮቶ ለአብ ሶስት መዓልት ሶስት ሌሊት በከርሰ መቃብር አድሮ ከተነሳ በኋላ አብን አመሰገነው። እንዘ ይብል ዘአምላክ ቃል ጥዕጡዕ ከመዝ ያንተ ሞት ያለሙ ሕይወት ያንተ ሐሳር ያለሙ ክብር ይሁን ብሎ የተናገረበት የአምላክ ቃል እንዲህ የተከናወነ ነው ብሎ አንድም ጥዕጡ ከመዝ አካላዊ ቃል አብን አመሰገነው። በአካላዊ ቃልማ መመስገን እንጂ ምን ማመስገን አለበትና እንዲህ አለ ቢሉ ምስጋናው በወዲህ ነው። አንድም በወዲያኛው ቅሉ መመስገን አላቸውና ዛቲ ቃል አንድም በወዲያኛው ቅሉ መመሰጋገን መመስገን አላቸውና ዛቲ ቃል ትኬልህ ወትብል ቅዱስ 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 እንዲል ይህማ መበላለጥ እንጂ ቢኖር ነው ቢሉ መበላለጥስ የለም እርስ በእርሳቸው መተዋወቃቸውን መናገር ነው። አአኩተከ አብ አብ አመሰግንሃለሁ አኮ በዝንቱ ከናፍር ውዱዳት የማመሰግንህ በእነዚህ በአጥንትና በጅማት በተስማሙ ከናፍር አይደለም። ወአኮ በልሳነ ሥጋ ዘባቲ ጽድቅ ወሐሰት ይወጽእ ሐሰትና እውነት በሚነገርበት በዚህ ሥጋ አንደበት አይደለም። እውነት ይናገራል እንጂ ሐሰት ይናገራልና እንዲህ አለ ቢሉ በሰው ልማድ አንድም ጽድቅን ሲሻ የመጣ ነው። እወን ተከትሎ የመጣ አልቦ እወ ሁኖ እንዲፈታ እስከ ማእዜኑ ታነክሱ በክልኤሆን ጌጋያቲክሙ እመኒ ቤል አምላክ ያሁ ትልው ወእመኒ እግዚአብሔር አምላክ ያሁ ትልው እንዲል ወኢ በዝ ቃል ዘበኪነ ነፍስት ግብር ይትገበር በአይምሮ ጠባይ ስራ በሚሰራበት በዚያ ቃልም አይደለም። አንድም ግብረ ይገብር በአይምሮ ጠባይ ስራን በሚሰራ በዚያ ቃልም አይደል። አንድም ነፍስተ ግብር ይትገበር ስራ ባለው አይምሮ ጠባይ ስራ በሚሰራበት በዚያ ቃልም አይደል። አንድም ግብረ ይገብር ስራ ባለው አይምሮ ጠባይ ስራን በሚሰራ በዚያ ቃልም አይደል። አንድም ዘበኪነ ነፍሳት ግብር ይትገበር በሰዎች አይምሮ ስራ በሚሰራበት በዚያ ቃልም አይደል። ዘበኪነ ነፍሳት ግብረ ይትገበር በሰዎች አይምሮ ስራን በሚሰራበት በዚያ ቃልም አይደል። አንድም ነፍሳተ ግብር ይትገበር ስራ ባላቸው ሰዎች አይምሮ ስራ በሚሰራበት በዚያ ቃልም አይደል። ነፍሳተ ግብር ግብረ ይገብር ስራ ባላቸው ሰዎች አይምሮን ስራ ባላቸው ሰዎች አይምሮ ስራን በሚሰራ በዚያ ቃልም አይደል። አላ በዝኩ ቃል አቆየው አአኩተከ ንጉስ ዘብከ ይታወቅ ለኩሉ ንጉስ በአንተ ህልው ሆኖ ለሁሉ በሚታወቅ በዚያ ቃል አመሰግንሃለሁ እንጂ አለ ለበቁ ወእንተ ኢትታወቅ ወእንተ ኢይትአወቅ ላልበቁ አንድም በአንተ ስልጣን
ታድሶ ለሁሉ በሚታወቅ በዚያ ቃል አመሰግንሃለሁ እንጂ አለ። ለመረመሩ ወእንተ ኢይትአወቅ ላልመረመሩ ዘብከ ኢይትአወቅ ለሁሉ ወእንተ ኢትትአወቅ በአንተ ሁሉ የሚታወቅብህ አንተ የማትታወቅ ንጉሥ በዚያ ቃል አመሰግንሃለሁ። አንድም ዘብከ ትትአወቅ ለሁሉ እንተ ኢትትአወቅ የማትታወቅ መንግሥተ ሰማያት በአንተ ለሁሉ የምትታወቅብህ ንጉሥ በዚያ ቃል አመሰግንሃለሁ። ወእንተ ኢትትመጽእ ውስተ መናፍስት ዘሥጋ በዓይነ ሥጋ የማትታይ ዘበእዝነ ሥጋ ኢተሐልፍ ወደ እዝነ ሥጋ የማትገባ ወሐለፈት ሰንበት እንዲል ወእንተ በዓለም ኢሃለወት ይህንን ዓለም የማትመስል ወምድር ኢትትሐደግ በዚህ ዓለም የማትገለጽ አላ በዝኩ ቃል ዘበላዕሌነ መንፈስ አላና አላ ዝኩና ዝኩ አንድ አንድ ወገን ነው። አንድ አንድ ወገን ነው። በእኛ ህልው ሁኖ ያለ መንፈስ ቅዱስ በገለጸው በዚያ ቃል ነው አለ ራሱን ከአብ አግብቶ። አንድም በእኛ አድሮ ያለ መንፈስ ቅዱስ ባደሰው በዚያ ቃል ነው አለ ራሱን ከምዕመናን አግብቶ። ይህስ ቃል የወዴት ቃል ነው ቢሉ ሕፃናት በማኅፀን ሁነው የሚያመሰግኑበት ቃል፣ ጻድቃን ከበቁ በኋላ የሚያመሰግኑበት ቃል፣ ነፍሳት በገነት ሁነው የሚያመሰግኑበት ቃል፣ አዳም 7 ዓመት ሙሉ በገነት ሳለ ያመሰግንበት የነበረ ቃል፣ መላእክት የሚያመሰግኑበት ቃል ነው። አንድም እነሳቸው ባወቁ የሚመሰጋገኑበት ቃል ነው። ዘለከ ለባሕቲትከ ይትናገር አብ ዘሊተ ለባሕቲትየ ትትናገር ሲል ነው። አብ ለእኔ ብቻ በምትናገርበት ዝንቱ ውእቱ ወልድየ ብለህ ዘኪያከ ያፈቅር አብ ዘኪያየ ያፈቅር ሲል ነው። እኔን ብቻ በምትወድበት ዘሰምረቶ ነፍስየ ብለህ ወዘኪያከ ይውየድስ ኪያየ ትውየድስ ሲል ነው። እኔን ብቻ በምታመሰግንበት ሰባህኩከ ሂ ወአዲስ የብሃከ ብለህ ዘቦቱ ኩሉ ማኅበረ ቅዱሳን ፍጹማን ኪያከ ይጼውዑ አርከ ኪያየ ሲል ነው። በአንተ መምህርነት በአንተ ምስክርነት ማኅበረ ቅዱሳን ፍጹማን ሁሉ እኔን አርከ መሃይምናን ብለው በሚጠሩበት ኪያከ አበ አብ ለጓለማውታ ኪያከ መጋቤ መጋቤ ኩሉ ወኪያከ ረዳኤ ረዳኤ ኩሉ ብለው በሚጠሩበት አንድም እትናገር ሲል ነው። እኔ ለአንተ ለብቻህ በምናገርበት አቡየ ፈነወኒ ብዬ ወዘኪያከ አፈቅር አንተን በምወድበት አንሰኬ አፈቅሮ ለአብ ብዬ ወዘኪያከ እውየድስ አንተን በማመሰግንበት ሰባህኩ ከሂ ፈጽምየ ግብረ ዘወሃብከኒ ብዬ ዘብየ ማኅበረ ቅዱሳን ፍጹማን ሁሉ በእኔ መምህርነት በእኔ አብነትነት አንተን አርከ መሃይምናን ብለው በሚጠሩበት አንድም በእኛ ህልው ያለ መንፈስ ቅዱስ ለአንተ ብቻ በሚናገርበት አለ የሚያናግር ስለሆነ ልሳነ ዓለም ጰራቅሊጦስ ተራድአኒ ከመ እንብብ ዘውስተ ዓለምከ እንዲል ወዘኪያከ ያፈቅር የሚያስወድድ ስለሆነ ወዘኪያከ ይውየድስ የሚያስመሰግን ስለሆነ ዘቦቱ ኩሉ ማኅበረ ቅዱሳን ፍጹማን በእርሱ ቃኝነት ማኅበረ ቅዱሳን ፍጹማን ሁሉ አንተን አርከ መሃይምናን አብ ለእጓለማውታ መጋቤ ኩሉ ረዳኤ ኩሉ ብለው በሚጠሩበት በዚያ ቃል አመሰግንሃለሁ እንጂ አምላከ ኩሉ የሁሉ አምላክ ነህ። እስመ ለከ ኩሉ ሁሉ ለአንተ ይገዛልና ወኩሉ ብከ ሁሉ በአንተ
ተገይቷልና ዘሃሎ ለከ ያለው ፍጥረት ሁሉ አንተን ለማገልገል ነውና አልቦ ካልእ ዘይኮነ ዘዚአከ ያንተ ያይደለ ሌላ ልዩ ፍጥረት የለምና አንድም የሁሉ አምላክ ሁሉ ላንተ ይገዛልና አንድም የሁሉ አምላክ ሁሉ ላንተ ይገዛልና ሁሉ ባንተ ተገይቷልና ያለውም ፍጥረት ሁሉ አንተን ለማገልገል ነውና አልቦ ካልእ ዘይኮነ ዘዚአከ ያንተ ያይደለ ሌላ ልዩ ፍጥረት የለም ለባህቲትከ ዘሃሎከ ለዓለመ ዓለም ለብቻህ ለዘላለም ዋህደ ባህሪ ሆነህ የምትኖር ያእምር እንከን ወላዊ ዘኩሉ ነፍሳተ ምስጢር የሁሉ መምህር ቄሱ ኤጲስቆጶሱ አምስቱን አእማደ ምስጢር መማር የሚገባቸው ምእመናንን ይወቅ። አንድም ዘነፍሳት ምስጢረ ምእመናን ሊማሯቸው የሚገቡ አምስቱን አእማደ ምስጢር ይወቅ። አንድም የአምስቱን አእማደ ምስጢር ስልት ስልታቸውን ለይቶ ይወቅ። እንድኅረ ጸለየ ለአብ እቀቦሙ በስምከ ቀድሶሙ በጽድቅከ ብሎ ከጸለየ በኋላ ከመታእምሩ ወትርአዩ አርግ ይቤ ኢየሱስ ታውቁ ትረዱ ዘንድ ጌታ ወደ መስቀል እወጣለሁ ብሏልና ወደ መስቀል ሳልወጣ አልቀርም ብሏልና ወደ መስቀል ሳልወጣ አላርግም ብሏልና ወደ መስቀል ከወጣሁ በኋላ ሳላርግ አልቀርም ብሏልና ወበእንተዝ ይበል ኖላዊ መፍትው እንከ ነገረ ህውአት ማወቅ የሚገባ ስለሆነ በሊቀ ካህናት እግር ስለተተካ ጌታ አብነት ስለሆነው ይንግር ይምሃር ቄሱ ኤጲስቆጶሱ አምስቱን አእማደ ምስጢር ያስተምር ዘንድ አገባብ ነው። ከመታእምሩ መነሃት ትሳተፉ ለቅድሳት ስጋውን ደሙን በመቀበል ጊዜ ማንንም ማንን እንድትዛመዱ ታውቁ ዘንድ የማንን ስጋ ተቀብላችሁ ከማን ጋራ ትዛመዳላችሁ ብሎ ይጠይቃቸዋል። መናት ሳተፉ ለቅድሳት ስጋውን ደሙን በመቀበል ጊዜ ማንንም ማንን እንድትዛመዱ ታውቁ ዘንድ የማንን ስጋ ተቀብላችሁ ከማን ጋራ ትዛመዳላችሁ ብሎ ይጠይቃቸዋል። ያወቁ እንደሆን ከሶስቱ አካላት አንዱ አካል ተለይቶ 5500 ዘመን ሲፈጸም ወደዚህ ዓለም መጥቶ ባህርያችንን ባህሪ አካላችንን አካል አድርጎ ስጋውን ቆርሶ ደሙን አፍሶ ሰጥቶን ያን ተቀብለን ከሶስቱ ጋራ አንድ እንሆናለን ብለው ይመልሳሉ። ያላወቁ እንደሆን እንዲህ ብሎ ሊነግራቸው ይገባልና ወለመኑ ትገብሩ ተስካሮ በአኮቴት በጸሎትም ጊዜ ማንንም ማንን እንድትዛመዱ ታውቁ ዘንድ የማንን ስም ጠርታችሁ ማንን ትዛመዳላችሁ ብሎ ይጠይቃቸዋል። ያወቁ እንደሆን የሶስቱን ስም ጠርተን ከሶስቱ ጋር እንዛመዳለን ብለው ይመልሳሉ። ያላወቁ እንደሆን እንዲህ ብሎ ሊነግራቸው ይገባልና አንድም ይበል መፍትው ነገረ ህውአት ከመታእምሩ አምስቱን አእማደ ምስጢር ታውቁ ዘንድ አገባብ ነው ይበላቸው። ወይበል መነሃ ትሳተፉ ለቅድሳት ስጋውን ደሙን በመቀበልም ጊዜ የማንን ስጋ በልታችሁ ማንን ትዛመዳላችሁ ይበላቸው። ሀተታ እንዳለፈው በጸሎትስ ጊዜ የማንን ስም ጠርታችሁ ማንን ትዛመዳላችሁ ይበላቸው። ሀተታ እንዳለፈው ዋዲ ይንግር እንዘይል የአቁራቢዎቹን ተናግሮ የቆራቢዎችን አመጣ። ይህንስ ወከመዝ ይቤሎሙ ለግዩራን ብሎ በእልመስጧግያ ያነበዋልና ብሎ የሐዲስ አማኒ ሰዎችን አመጣ። ዳግመኛም ከጣዖት ከሟርት ፈልሰው የመጡትን እንዲህ ይበላቸው፣ ንህነሂ አሃዊየ ቦቱን ንጻወን
ንጸወን ወንድሞች እኛም በሱ አምነን ጸንተን እንኖር ዘባህቲቱ ሀብተ ተምህረነ ኪያሁ ንንሳ የብቻው ስጦታ የምትሆን ወንጌልን ተምረን እሱን በሃይማኖት ገንዘብ እናደርግ ዘንድ ዘይቤ ከመያሃበን ይሰጠን ዘንድ ያናገረ ዘየአምን በወልድ ቦ ሕይወት ዘላለም ብሎ ለሃይማኖት ቢቀጽሉ ለዘመፃ ሀብየየ ይሰድዶ ወያወጽዎ አፋ ብሎ ዘአይን ይርእየ ወእዝን ይሰምአ አይን ያላየው ጆሮ ያልሰማው ውስተ ልበ ሰብእ ዘይታለየ በሰው ልቡና ያልታሰበ ዘአስተዳለወ እግዚአብሔር ለእለ ያፈቅርዎ እግዚአብሔር ለወዳጆቹ ያዘጋጀላቸው ምን ነው አይተውት የለም ቢሉ አይተው ስላላመኑበት አንድም የሚያወርሰው ክብር የማይመረመር ስለሆነ ለሃይማኖት ቢቀጽሉ የተመቸ ሃይማኖት ዋጋ ሲያሰጥ ነው እንጂ የሚያየው የለምና ምን ነው የሐድር ነምር ምስለጠሪ ወተኩላ ምስለበግዕ ይል የለም ቢሉ ጊዜው ስላልታወቀ ነው። አንድም የብቻው ስጦታ የምትሆን ሃይማኖትን ተምረን ልጅነትን ገንዘብ እናደርግ ዘንድ ዘይቤ ከመየሃበን ይሰጠን ዘንድ ያናገረ ሰው ጥምነ መንፈስየ ዲበ ኩሉ ዘስጋ ብሎ አይን ያላየው ጆሮ ያልሰማው በሰው ልቡና ያልታሰበ እግዚአብሔር ለወዳጆቹ ያዘጋጀላቸው ልጅነት ክብር ሲያሰጥ ነው እንጂ የሚያየው የለምና ምን ነው በአምሳለ ነፋስ በአምሳለ እሳት ለሐዋርያት በውሃ ምክንያት ለምእመናን ሲሰጥ ታይቶ የለም ቢሉ ጊዜው ስላልታወቀ አንድም ልጅነትን ገንዘብ አድርገን ስጋውን ደሙን እንቀበል ዘንድ ዘይቤ ከመያሃበን ይሰጠን ዘንድ ያናገረ ዘበልአ ስጋየ ወሰትየ ደምየ ብሎ አይን ያላየው ጆሮ ያልሰማው በሰው ልቡና ያልታሰበ እግዚአብሔር ለወዳጆቹ ያዘጋጀላቸው ስጋው ደሙ ሲለወጥ የሚያየው የለምና እንደ ሁለቱ አሃው ከበረሃ የሚኖሩ ናቸው። አንዱ የበቃ ነው፣ አንዱ ያልበቃ ነው። ያልበቃው ህብስቱ ተለውጦ ስጋ ወልደ እግዚአብሔር፣ ወይኑ ተለውጦ ደመ ወልደ እግዚአብሔር መሆን እንደምን ይቻላል እያለ እየተጠራጠረ ይኖራል። እንዳይናገር ይፈራል። የበቃው አውቆበታል። ነገሩን ለመግለጽ ወንድሜ እኔንስ የስጋው የደሙ ነገር ረቆብኝ ይኖራል። ህብስቱ ተለውጦ ስጋ ወልደ እግዚአብሔር፣ ወይኑ ተለውጦ ደመ ወልደ እግዚአብሔር መሆኑ እንደምን ይቻላል ብሎ ጠየቀው። ያልበቃውም አንተን ብፈራህ ነው እንጂ ይህስ እኔንም ይልቅ ረቆብኝ ይኖራል ብሎ መለሰለት። የበቃውም እስኪ ከሚቀድሱበት ቤተ ክርስቲያን እንሂድ ብሎት ተያይዘው ሄዱ። ቁመው ሲያስቀድሱ ቄሱ ሀበነ ንህበር ሲል በአምሳለ በግዕ ሲያወራርደው አስሩ ጣቶቹ ሁሉ በደም ተነክረው አይቶ ያልበቃው ደንግጦ ወድቋል። ለሁሉ በሚቻል መታየቴ ነው እንጂ ዘወትር እንዲህ እሆናለሁ ብሎ ድምፅ አሰምቶታልና። አንድም የብቻው ስጦታ የሚሆን ስጋውን ደሙን ተቀብለን መንግሥተ ሰማያትን እንወርስ ዘንድ ዘይቤ ከመያሃበን ይሰጠን ዘንድ ያናገረ እንተ ይትተአወቅ ዘአስተዳለወ ብሎ አይን ያላያት ጆሮ ያልሰማት በሰው ልቡና ያልታሰበች እግዚአብሔር ለወዳጆቹ ያዘጋጃት የሚያወርስበትን ጊዜ የሚያውቅ የለምና ምን ነው እንዲህ አለ። ዘመኑ ዘመነ ዮሐንስ፣ ወርሁ
ወርሃ መጋቢት ዕለቱ ዕለተ እሁድ ጊዜው መንፈቀ ሌሊት ነው። መንፈቀ ሌሊት ነው ይሉ የለም ቢሉ ብዙ ወርሃ መጋቢት ብዙ ዕለተ እሁድ ብዙ መንፈቀ ሌሊት አለና በከመ ይቤ ሙሴ ለሃይማኖት ይጠቅሳል። ሙሴ ነቢየ ያነስ ለክሙ እግዚአብሔር እምአሃዊ ክሙ ዘከማየ ወልወቱ ስምእወ እንዳለ በአይዳንሂ ነቢያት ሌሎችም ነቢያት ጻድቅአ በአሚን ይሃዩ ወኩሉ ዘጸዋ ስመ እግዚአብሔር ይድህን እንዳሉ አንድም ሁለተኛ ለሃይማኖት ይጠቅሳል። በተአምኖ ልሂቆ ሙሴ ክህደ ከመእይበልወ ወልደ ወለተ ፈርዖን ወአብደረ ይህምም ምስለ ህዝበ እግዚአብሔር እሚደለው ለሰዓት ወይኩኖ ኃጢአተ እስመ አእመረ ከመየአቢ ትእይርተ መስቀሉ ለክርስቶስ እምኩሉ መዛግብት ሆሙ ለግብፅ እንዲል። ይህንማ የተናገረው ሐዋርያው አይደለም ቢሉ እሱስ እንዲያውን ተናግሮታል። ኦ እግዚኦ ስምዖ ጽድቆ ለሌዊ ዘይቤሎሙ ለአቡሁ ወለእሙ አንሰ እያምረክሙ ወበደቂቁኒ ይለበወ ያለውን ይዞ እንጂ ነው። ሌሎችም ነቢያት ሰለስቱ ደቂቅ ኦ ንጉሥ ለምስል ዘወርቅ ዘገበርከ ይንሰግር ለከ አላ ሃሎ አምላክነ ዘፈጠረ ኪያነ ወኪያሁ ናመልክ ንህነ ወውእቱ ይክል አድህኖተነ እምድየከ ወምትወነሳትሂ ዘይነድድ እንዳሉ። ሃይማኖትን ገንዘብ እናድርግ ለሃይማኖት ጨርሶ ለልጅነት ይጠቅሳል። በከመ ይቤ ሙሴ ወመንፈሰ እግዚአብሔር ይጼልል መልዕልተ ማይ እንዳለ። ሌሎችም ነቢያት እሰውጥ እምነ መንፈስየ ዲበ ኩሉ ዘስጋ ወመንፈሳከ ቅዱሰ ይታውፅ እምላይሌየ እንዳሉ። ልጅነትን ገንዘብ እናድርግ ለልጅነት ጨርሶ ለስጋው ለደሙ ይጠቅሳል። በከመ ይቤ ሙሴ ወህሩያን ይሆሙ ለእስራኤል ዘአልቦ ዘይመስሎሙ አስተርአዩ በውእቱ መካን ይበልዑ ወይሰትዩ እንዳለ። ሌሎችም ነቢያት ናሁ አስተዳለወ መስዋዕቶ ወቀደሶሙ ለህሩያን ይሁ በምድር ገነተ ተድላ እንዳሉ። አንድም ሁለተኛ ለስጋው ለደሙ ይጠቅሳል። ሙሴ አዳም ኮነ ከማሃዱ ምኔነ ወይእዜ ይወጊ ያልየል እዴሁ ወይነስ እምእፀ ሕይወት ይበል ወይሃዩ ለዓለም እንዳለ። ሌሎችም ነቢያት ቀዳሚ ሕይወቱ ለሰብእ እክል ወማይ ወይን ወስርናይ ለዘእይ ሰቲ ወይነ ምንትኑ ሕይወቱ እንፍሬ ስርናይ ወወይን ወቅብ በዝሃ እንዳሉ። ስጋውን ደሙን ገንዘብ እናድርግ አንድም ለስጋው ለደሙ ጨርሶ ለመንግስተ ሰማይ ይጠቅሳል። በከመ ይቤ ሙሴ ወሰድኮሙ ወተከልኮሙ ውስተ ደብረ መቅደስከ እንዳለ። ሌሎችም ነቢያት ሐነጸ መቅደሶ በአርያም በምድር ገነተ ተድላ እንዳሉ። መንግስተ ሰማያትን ገንዘብ እናድርግ አንድም የታችኛውን ጨርሶ ለላይኛው ይጠቅሳል። በከመ ይቤ ሙሴ ንሴብሖ ለእግዚአብሔር ስቡሃ ዘተሰብሃ እንዳለ። ሌሎችም ነቢያት ስቡሁኒ ውእቱ ወልዑልኒ ውእቱ ለዓለም እንዳሉ። ንህነሂ ቦቱ ተወኪለነ ልወቱ ነሃብ ስብሃተ እኛም በሱ አምነን ጸንተን ለሱ ምስጋና እናቅርብ። ዘልወቱ ስብሃት ወጽንዕ ለዓለም ዓለም አሜን። የዘላለም ጌትነት ካሊነት ላለው ለሱ ምስጋና እናቅርብ። ተፈጸመ ትርጓሜ ትምህርተ ህወሓት። በሰላም እግዚአብሔር አሜን።